ሁለተኛይቱ የሐዋርያው የጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 12 ትምክህት የሚያስፈልግ ነው አይጠቅመም ነገር ግን ከጌታ ወዳለው ራእይና መገለጥ መጣለው ሰውን በክርስቶስ አውቃለሁ በስጋ እንደሆነ አላውቅም ወይም ከስጋ ውጪ እንደሆነ አላውቅም እግዚአብሔር ያውቃል እንዲህ ያለው ሰው ከ14 ዓመት በፊት እስከ 3ኛው ሰማይ ድረስ ተነጠቀ እንዲህ ያለውንም ሰው አውቃለሁ በስጋ እንደሆነ ወይም ያለ ስጋ እንደሆነ አላውቅም እግዚአብሔር ያውቃል ወደ ገነት ተነጠቀ ሰውም ሊናገር የማይገባውን የማይነገረውን ቃል ሰማ እንደዚህ ስላለው መካለው ስለራሴ ግን ከድካሜ በቀር አልመካም ልመካ በወድስ ሞኛል ሆነ እውነትን እላለሁና ነገር ግን ማንም ከሚያይ ከኔም ከሚሰማ የምበልጥ አድርጎ እንዳይቆጥረኝ ትቻለሁ ስለዚህም በመገለጥ ታላቅነት እንዳልታበይ የስጋዬ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ ይሄውም እንዳልታበይ ነው ስለዚህ ነገር ከእኔ እንዲለይ 3 ጊዜ ጌታ ለመነ እርሱም ጸጋዬ ይበቃሃል ኃይሌ በድካም ይፈጸማልና አለ እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ ወዳል ስለዚህ ስለ ክርስቶስ በድካም በመንገላታትም በችግርም በስደትም በጭንቀትም ደስ ይለኛል ስደክም ያን ጊዜ ኃይለኛ ነኝና በመመካቴ ሞኝ ሆኛለሁ እናንተ ግዳላችሁኝ እናንተ እኔ ልታመሰግኑ ይገባ ነበርና እኔ ምንም ባልሆን እንኳ ከዋነኞቹ ሐዋርያት በምንም አልጎድልምና በርግጥ የሐዋርያነት ምልክት በመካከላችሁ በምልክትና በድንቅ ነገር በተአምራትም በሁሉ ትግስ ተደረገ እኔ ራሴ ካልከበድኩባችሁ ከዚህ በቀር ከሌላ ቤተ ክርስቲያን ያነሳችሁበት በምን እኮ ነው ይህን በደሌን ይቅርበሉልኝ እነሆ ወደ እናንተ እመጣ ዘንድ ስዘጋጅ ይህ 3ኛዬ ነው አልከበድኩባችሁም እናንተን እንጂ ያላችሁን አልፈልግምና ወላጆች ለልጆች እንጂ ልጆች ለወላጆች ገንዘብ ሊያከማቹ አይገባቸውምና እኔ ግን ስለ ነፍሳችሁ በብዙ ደስታ ገንዘቤን ከፍላለሁ ራሴን እንኳን ከፍላለሁ ከመጠን ይልቅ በወዳችሁ በዚህ ልክ ፍቅራችሁ የሚያንስ ነውን ይሁን እንጂ እኔ አልከበድኩባችሁ ነገር ግን ሸንጋይ ሆኜ በተንኮል ያስኳችሁ ወደ እናንተ ከላኳቸው ባንዱስ እንኳ አታለልኳችሁን ቲቶን መከርኩት ከርሱም ጋር ወንድሙን ላኩት ቲቶስ አታለላችሁን በአንድ መንፈስ አልተመላለስንምን በአንድ ፍለጋስ አልተመላለስንምን ለእናንተ ስለ ራሳችን እንድንመልስ ሁሉ ጊዜ ይመስላችኋልን በእግዚአብሔር ፊት በክርስቶስ ሆነን እናገራለን ነገር ግን ወዳጆች እናንተ ለናንጻችሁ ሁሉን እናገራለን ስመጣ እንደምወደው ሳትሆኑ አገኛችሁ ይሆናል እኔም እንደምትወዱት ሳልሆን ታገኙኝ ይሆናል ብዬ ፈራለሁ ምናልባት
ክርክር፣ ቅንዓትም፣ ቁጣም፣ አድመኝነትም፣ ሐሜትም፣ ማሾካሾክም፣ ኩራትም፣ ሁከትም ይሆናል። እንደገና ስመጣ በእናንተ ዘንድ አምላኬ እንዲያዋርደኝ አስቀድመውም ኃጢአት ከሰሩትና ስላደረጉት እርኩሰትና ዝሙት መዳራትም ንስሐ ካልገቡት ወገን ስለ ብዙዎች ምናልባት አዝናለሁ ብዬ እፈራለሁ። መጽሐፈ መክብብ ምዕራፍ 4። እኔም ተመለስኩ፣ ከፀሐይ በታችም የሚደረገውን ግፍ ሁሉ አየሁ። እነሆም የተገፉት ሰዎች እንባ ነበረ፣ የሚያጽናናቸውም አልነበረም። በሚገፏቸውም እጅ ኃይል ነበረ፣ እነርሱን ግን የሚያጽናናቸው አልነበረም። እኔም እስከ ዛሬ በሕይወት ካሉት ይልቅ በቀድሞ ዘመን የሞቱትን አመሰገንኩ። ከነዚህም ከሁለቱ ይልቅ ገና ያልተወለደው ከፀሐይም በታች የሚደረገውን ግፍ ያላየው ይሻላል። ደግሞም የሰውን ድካምና የብልሃት ሥራውን ሁሉ ተመለከትኩ። በባልንጀራውም ዘንድ ቅንዓት እንዲያስነሳ አየሁ። ይህም ደግሞ ከንቱ፣ ነፋስንም እንደመከተል ነው። ሰነፍ እጆቹን ኮርትሞ ይቀመጣል፣ የገዛ ሥጋውንም ይበላል። በድካምና ነፋስን በመከተል ከሁለት እጅ ሙሉ ይልቅ አንድ እጅ ሙሉ በእረፍት ይሻል። እኔም ተመለስኩ፣ ከፀሐይ በታችም ከንቱን ነገር አየሁ። አንድ ሰው ብቻውን አለ፣ ሁለተኛም የለውም፤ ልጅም ሆነ ወንድም የለውም፤ ለድካሙ ግን መጨረሻ የለውም። ዓይኖቹም ከባለጠግነት አይጠግቡም። ለማን እደክማለሁ? ሰውነቴንስ መልካሙን ነገር ለምን እነፍጋታለሁ? ይላል። ይህም ደግሞ ከንቱ ነገር፣ ክፉም ጥረት ነው። ድካማቸው መልካም ዋጋ አለውና አንድ ብቻ ከመሆን ሁለት መሆን ይሻላል። ቢወድቁ አንዱ ሁለተኛውን ያነሳዋልና፣ አንዱ ብቻውን ሆኖ በወደቀ ጊዜ ግን የሚያነሳው ሁለተኛ የለውምና ወዮለት። ሁለቱም በአንድነት ቢተኙ ይሞቃቸዋል፤ አንድ ብቻውን ግን እንዴት ይሞቀዋል? አንዱም አንዱን ቢያሸንፍ ሁለቱ በፊቱ ይቆማሉ። በሦስትም የተገመደ ገመድ ፈጥኖ አይበጠስም። ድሃና ጠቢብ ብላቴና ተግሣጽን መቀበል ከእንግዲህ ወዲህ ከማያውቅ ከሰነፍ ሽማግሌ ንጉሥ ይሻላል። ምንም በመንግሥቱ አገር ደግሞ ችግረኛ ሆኖ ቢወለድ ከግዞቱ ቤት ወደ መንግሥት ወጥቷልና። ከፀሐይ በታች የሚሄዱትን ሕያዋን ሁሉ በእርሱ ፋንታ ከሚነሳው ከሌላው ጎበዝ ጋር ሆነው አየሁ። ከእርሱ በፊት የተገዙለት ሕዝብ ሁሉ አይቆጠሩም፤ በኋላ የሚመጡት ግን በእርሱ ደስ አይላቸውም። ይህም ደግሞ ከንቱ፣ ነፋስንም እንደመከተል ነው።
مصحف مكبب مئراف أمست ودك زيابهر بيت بقبه كيزي اقرحن تقبك لما سمات مقرب كسنفوج مسواتي بلت عالنا النرسوم كفون ديا درقو عاوكم منا اقزيابهر بسماعي انتم بمدرنهن بعافه عطفتن بقزيابهر مفيت كعلن انا قرزند لبه عيشكول سلزيهم كعله تقيت توهن حلم بسراب ذاتي تايال عندهم يسنف دمس بقالو بذاتي السمال سنفوش دس آس سنيو تمنا لكزيابير سئلت بتسالك جيزي تفز امو زند عتزاقي يتسالكون فز امو تسله ما تفز ام بتوهن بات تسالي الشلال سقاهن بهاتيات اندايس ستو لعافه عرنة تست بملاعكم فيت سهتات نبرات بل اقزيابير بقاله قطع زند يجهنم سرايات افازند سلمن تشاله بزو هلم باللبت زند اندهم دقمو بزو قال باللبت سفرا بزيا بزو كنتو نقرال انتا قن اقزيابير انفرا كف كالو بلاي كف يالي ملكتال لنا كان نرسم بلاي دقمو ليلوش كف يلال لنا باقرو دهوش سيقفو فرد الناس ادكم سينا التاقبا يهجزي بزيهن اقر عطادنك بتاقل اللو قن ياقرو تاقم ارشاني ميود نقس بينورنو برن ميود ساو برن ايت اقبم بالت اقنتنم ميود ترفون ايت اقبم يهم دقمو كنتونو حابت سيبزا يمي بلوتي بزالو حابتون باعينو بيتشا كما يتبكر لبال بيتو مني تقمغال اجيق وينم تقيت بيبلا يسرى تنيان كلفت افاجعنا يبالت اقات اقابقن انكلفني كالكلوال كاسحي بتاج يمي اسازن كفونا قرا ايهو لما كراو ببال بيتو زند يتقوط ابتش بالت اقنات نات ياتشم بالت اقنات بكفونا قرت تتفالج لجنم بيول بجو منم اللوم كناتو هود راقوتون اندوطا اندهو اندمتاو يملسال كتراتون بجو ليوست يميشلون منم اقنيم يهم دقمو يميحسازن كفونا قرنا اندمتا اندهو يهيدال دكاموم لنفاس كوهنا تقمو من دنو زمنون هلو بج اللما بهازن ببسجت بدوين نابقوطانو انهو انيا يا يهوت ملكامنا يتوابن اگر سو اقزيابير بسطو بهيوتو زمن هلو جبالانا يتطازند كسعي بتاجم بميدك مبت دكام هلو دسيلو زندنو يهد الفنتاونونا اقزيابير لسو هلو بالت اقنتنا حابتن مستطو كارسوام يبالانا ادل فانتاون يوست زند بدكاموم دسي لو زند ما سلطانو يهي اقزيابير سطوتان اقزيابير بلبو دستان سلسطو ارسو يهيوتون زمن اجيقا السبم مصحف مكبب مئراف السدست كسعي بتاج جاي يهوت
ክፉ ነገር አለ። እርሱም በሰው ላይ እጅግ የከበደ ነው። እግዚአብሔር ለሰው ሀብትንና ጥሪትን ክብርንም ሰጠው። ከወደደውም ሁሉ ለነፍሱ አልጎደለውም። ነገር ግን ሌላ ሰው ይበላዋል እንጂ ከርሱ ይበላ ዘንድ እግዚአብሔር አላሰለጠነውም። ይህም ከንቱና ክፉ ደዌ ነው። ሰው 100 ልጆች ቢወልድ እጅግ ዘመንም በሕይወት ቢኖር እድሜውም እጅግ ዓመት ቢሆን ነፍሱም መልካምን ባትጠግብ መቃብርንም ባያገኝ እኔ ስለ እርሱ ከርሱ ይልቅ ጭንጋፍ ይሻላል አልኩ። በከንቱ መጥቷል፣ በጨለማም ይሄዳል፣ ስሙም በጨለማ ይሸፈናል። ደግሞም ፀሐይን አላየውም አላወቀውምም። ለዚህም ከዚያ ይልቅ ረፍታለው። ሺህ ዓመት 2 ጊዜ በሕይወት ቢኖር መልካምንም ባያይ ሁሉ ወደ አንድ ስፍራ የሚሄድ አይደለምን? የሰው ድካም ሁሉ ለአፉ ነው፣ ነፍሱ ግን አትጠግብም። ከሰነፍ ይልቅ ለጥበበኛ ጥቅም ምንድን ነው? በሕያዋን ፊትስ መሄድ ለሚያውቅ ለድሃ ጥቅሙ ምንድን ነው? በዓይን ማየት በነፍስ ከመቅበዝበዝ ይሻላል። ይህም ደግሞ ከንቱ፣ ነፋስንም እንደመከተል ነው። የሆነው ስሙ አስቀድሞ ተጠራ፣ ሰውም እንደሆነ ታወቀ። ከእርሱ ከሚበረታው ጋር ይፋረድ ዘንድ አይችልም። ከንቱን የሚያበዛ ብዙ ነገር አለና ለሰው ጥቅሙ ምንድን ነው? ሰው በከንቱ ወራቱ ቁጥርና እንደ ጥላ በሚያሳልፈው ዘመኑ በሕይወቱ ሳለ ለሰው የሚሻለውን የሚያውቅ ማን ነው? ወይስ ለሰው ከፀሐይ በታች ከእርሱ በኋላ የሚሆነውን ማን ይነግረዋል?